ሰላም የBelayTech የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያያዙ ነገሮችን እናወራለን። መግቢያ ላይ ያያችሁትን አይነት ቪዲዮ እንዴት አድርገን በቀላሉ በስልካችን መስራት እንደምንችል ዛሬ አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ፣ እንዲሁም ደግሞ ቪዲዮን ላይክ አድርጋችሁ መጀመራችሁን እንዳትረሱ። እሺ ቀጥታ ወደ ጉዳያችን እንግባ። ላያችሁት የቪዲዮ እንዴት አድርገን መስራት እንደምንችል ነው ማሳያችሁ ዛሬ። ይሄን ቪዲዮ ለመስራት አንድ አፕሊኬሽን ስልካችን ላይ ያስፈልገናል። ይሄም አፕሊኬሽን ስሙ ቤኒም ይሰኛል። ፕሌይ ስቶር ላይ እናገኘዋለን። በቀላሉ ፕሌይ ስቶር ላይ ገብተን ቤኒም ብለን ሰርች እናደርጋለን። ያው እዚህ ጋር የምታዩት ቤኒም የሚለው ከ500,000 በላይ ዳውንሎድ ያለው ይሄን አፕሊኬሽን ኢንስቶል እናደርጋለን ማለት ነው። እኔ ኦሬዲ ኢንስቶል አድርጌዋለሁ፣ ኦፕን ልዋለሁ። እናንተ ኢንስቶል አድርጉት። ከዛ ስንከፍተው መጀመሪያ ላይ እንደዚህ ነው ይመጣልን። እዚህ ጋር የሰራናቸው ቪዲዮዎች ካሉ ከስር ዲስፕሌይ ይሆናሉ። እናንተ ጋር ግን ላይመጡ ይችላሉ። እነሱ ብዙ ማያሳስቧችሁ ማለት ነው። አዲስ ቪዲዮ ክሬት ለማድረግ ምንድነው የምናደርገው? እዚህ ጋር የፕላስ ምልክት አለች ከታች፣ እሷን አንዴ ነካ አረጋታለሁ ማለት ነው። የጽሁፍ ቪዲዮዎችን ስዕል እየሳለ በእጅ የሚሰራ ቪዲዮዎችን ለመስራት ማለት ነው። እዚህ ጋር የፕላስ ምልክቷን ነካለሁ። ከዛ እሷን ከነካው በኋላ ታይትል ሰጠዋለሁ፣ ወይንም ደግሞ ለምትሰሩት ቪዲዮ ስም ተሰጡታላችሁ። ሴቭ ሲያደርግ በምን ሴቭ እንደሚያደርግ ማለት ነው። ለምሳሌ ለሳምፕል ዝም ብዬ 3 ወይ 4 ቢል አድርገው ከዛም በኋላ እዚህ ጋር የቪዲዮን ሪዞሉሽን ትመርጡለታላችሁ። እኔ ለዩቲዩብ ነው የፈለኩት 1080 ፒክሰል አድርጌዋለሁ ኤችዲ ማለት ነው። እናንተ ደግሞ የተመቻችሁን መምረጥ ትችላላችሁ እዚህ ጋር ክሊክ አድርጋችሁ ማለት ነው። ከዛም በኋላ እዚህ ጋር ክሬት ሙቪ የሚለውን እጫነዋለሁ ማለት ነው። ከዛ ከተጫንኩ በኋላ እንደዚህ አዲስ ዊንዶ ይከፍትልኛል ማለት ነው። እዚህ ጋር ነጭ አርጎ ባክግራውንዱን አዲስ ዊንዶ ያመጣልኛል። ከዛም በኋላ ምን እንደምታደርጉት ቴክስት ማስገባት ከፈለግን ቴክስት የምትለዋን ነካለን እዚህ ጋር። እንዲሁም ደግሞ ስቲከሮች፣ ኢሜጆች፣ የተለያዩ ነገሮችን ማስገባት ምንፈልግ ከሆነ እዚች ጋር ስቲከር የምትለዋን እንመርጣለን ማለት ነው። ስቲከር የሚለውን ከመረጥኩኝ በኋላ እዚህ ጋር ድሮይንግ የሚል አለ። የተለያዩ ድሮይንጎች ፒፕል ሰዎችን ማስገባት ከፈለጋችሁ እዚህ ጋር ፕሮ የሚላቸው በክፍያ የሚገኙ ናቸው ማለት ነው። በነፃ መጠቀም የምንችላቸውን ደግሞ እዚህ ጋር የፕሮ ሚል የሌለባቸውን መጠቀም እንችላለን በነፃ ማለት ነው። ብዙ አማራጮች ነው ያሉት፣ እያሳለፍን እናያለን ማለት ነው። ለምሳሌ እዚህ ጋር አሁን እነዚህ ነፃ ናቸው ማለት ነው። እነዚህ መጠቀም እችላለሁ። የተመቸኝን ከኔ ቪዲዮ ጋር ሊሄዱ የሚችሉትን ኢሜጆች ማስገባት እችላለሁ። ለምሳሌ እዚህ ጋር ሳይክል እየነዳ ያለውን ሰውዬ ማስገባት ከፈለኩኝ ክሊክ ማድረግ ነው ማለት ነው። ከዛም በኋላ ሳይዙ ከፍ እንዲል ከፈለኩ እዚች ጋር ሳይዝ የምትላለች እቺን ያዝ አድርጌ ትንሽ ገፋ አረጋታለሁ ማለት ነው። ከዛ ሳይዙ ከፍ ይላል ማለት ነው። ከስክሪኔ ጋር እኩል ይሆናል። የቪዲዮን ቆይታ ወይንም ደግሞ ምስሉ በሚመጣበት ሰዓት ምን ያህል ሰከንድ መቆየት እንዳለበት መወሰን የምንችልበት ቦታ ደግሞ እዚህ ጋር ዱሬሽን የሚላል። ዱሬሽኑን ከፍ ባረግነው ቁጥር ዲስፕሌይ ሆኖ የሚቆይበት ሰዓት እየጨመረ ይሄዳል ማለት ነው። አሁን ይሄ ለ4 ሰከንድ ነው የሚቆየው። ከዛም በኋላ ይጠፋል ወይም ወደ ቀጣዩ ፔጅ ያልፋል ማለት ነው። አነስ እንዲል ከፈለግን ደግሞ እቺን ነካ አድርገን አነስ ማድረግ እንችላለን። እንዲሁም ደግሞ እዚህ ጋር ዲሌይ የሚላል በሚመጣበት ሰዓት እንዲዘገይ የምንፈልግ ከሆነ ይሄን ዲሌይ የሚለውን እንጨምረዋለን ማለት ነው፣ ከፍ እናደርገዋለን። እንዲሁም ፖዝ የሚለውን ደግሞ ከጨመርነው ፖዝ ሆኖ ይቆያል ማለት ነው ይሄ ምስል። ለምሳሌ አሁን ያስገባነውን ይሄንን ኢሜጅ ፕሌይ ብለን ማየት እንችላለን ማለት ነው ሲመጣ እንዴት እንደሆነ። ያው እንደምናየው ነው ማለት ነው ዲስፕሌይ የሚሆነው በኋላ መጨረሻ ላይ። እንዲሁም ደግሞ ቴክስት ማስገባት ከፈለግን አዲስ ፔጅ ላይ ማድረግ እንችላለን። እንዲሁም እዚህ ጋር መጨመር እንችላለን። አዲስ ፔጅ መጨመር ከፈለግን እዚህ ጋር የፕላስ ምልክቷን ነካለሁ። ከዛም በኋላ ቴክስት ከሆነ መጨመር የፈለኩት እዚህ ጋር ቴክስት የሚለውን አንዴ ነካለሁ። ከዛም በኋላ ደስ ያለኝን ነገር እዚህ ጋር መጻፍ እችላለሁ ማለት ነው። በተመቻችሁ ቋንቋ መጻፍ ትችላላችሁ። ከጻፍን በኋላ ኢንሰርት እንለዋለን። ከዛም በኋላ እዚህ ጋር ሳይዙን እንደቀድሞ ከፍ ማድረግ ከፈለኩኝ ሳይዙን ከፍ ማድረግ እችላለሁ። እንዲሁም ደግሞ የጽሁፉን ከለር መቀየር ከፈለኩኝ እዚች ጋር ኤ ከሚለው አጠገብ ያለችዋን ከነካው በኋላ እዚች ጋችን ጫና አድርጌ ወደፊት ያዝ አረጋታለሁ። ከዛም በኋላ የተለያዩ የከለር አማራጮች ይመጡልኛል። ከሚመጡልኝ የከለር አማራጮች የተመቸኝን መምረጥ እችላለሁ ማለት ነው። ከዛ ኦኬ እለዋለሁ። ኦኬ ስለው ያው እንደምታዩት የጽሁፉ ከለር ይቀየራል ማለት ነው። ባክግራውንዱን ነጩን መቀየር ከፈለኩኝ ደግሞ ምን እንደማደርገው እዚች ጋር ቢጂ የምትላለች እሷን ነካ አረጋታለሁ አንዴ። ከዛም በኋላ የባክግራውንዱን ከለር መቀየር እችላለሁ ማለት ነው። ያው እንደምታዩት የባክግራውንዱ ከለር ተቀይሯል ማለት ነው። ጽሁፉን እንደዚህ ካረጋችሁ በኋላ ኤዲት ማድረግ ብትፈልጉም እንደምታረጉት ጽሁፉ ላይ ሄዳችሁ ክሊክ ታረጋላችሁ። ከዛም በኋላ እዚህ ጋር የእርሳስ ምልክት አለች እሷን አንዴ ነካ አረጋትና ጽሁፉን ኤዲት ማድረግ እችላለሁ ማለት ነው ተሳስቼ ከሆነ። እንዲሁም ደግሞ መሃል ላይ እንዲሆንልኝ ከፈለኩ እኛን የመሃል ምልክቷን ነካለው። ከዛም በኋላ መሃል ላይ ሆነልኛል።
ከዛ የራይት ምልክቱን መንካት ነው ማለት ነው። የጽሁፉን ደግሞ ፎንት መቀየር ከፈለግን ደግሞ ፎንት የሚለው ቦታ አለ። እሱን ነክተን ፎንቱን እዚህ ጋር የምትለዋን ፎንቷን ከነካን በኋላ ወደ ፈለግነው ፎንት መቀየር እንችላለን ማለት ነው የጽሁፉን ፎንት። ሌሎች ተጨማሪ ፔጆችን መጨመር ከፈለግን እዚህ ጋር ፕላስ ምልክቱን በመንካት የተለያዩ ፔጆችን መጨመር እንችላለን ማለት ነው። እዚህ ጋር እንደምታዩት ሌላ ተጨማሪ ነገር መጨመር እችላለሁ ማለት ነው። ከዛም በኋላ ኢንሰርት ለዋለሁ። ከጨረስን በኋላ ፕሌይ በምንለው ሰዓት ያው እንደምታዩት ከአንዱ ፔጅ ወደ ሌላው ፔጅ የቀየረ ራሱ እንደምታዩት የሚያምር ቪዲዮ ይሆናል ማለት ነው። በጣም የሚገርም ቪዲዮ ነው የሚሆነው። እንደዚህ ያደርጋችሁ መጠቀም ትችላላችሁ። የእጁን ምልክት መቀየር ከፈለግን ደግሞ እዚህ ጋር ሃንድ የምትላለች ሃንድ የምትለዋን የፈለግነውን ከዚህ ውስጥ የሚመቸንን በመምረጥ በሚጽፍ ሰዓት የተመቸንን የእጅ ስታይል እዚህ ጋር መጠቀም እንችላለን ማለት ነው። በተጨማሪም ደግሞ ቪዲዮን ሰርተን ከጨረስን በኋላ ሙዚቃ ወይንም ደግሞ ድምጽ ማስገባት ከፈለግን በዚሁ አፕሊኬሽን ይሄንን ማድረግ እንችላለን። ሚውዚክ ሚለውን ከተጫንን በኋላ ከፈለግን ሪከርድ ማድረግ እንችላለን። ቮይስ ኦቨር ሚለውን በመጠቀም ከሰራነው ቪዲዮ ጋር ሊሄድ የሚችል የራሳችንን ድምጽ በመቅዳት ማስገባት እንችላለን። እንዲሁም ደግሞ ሙዚቃ ከኛ ጋለሪ ላይ በመምረጥ ወደዛ ቪዲዮ ማስገባት እንችላለን ማለት ነው። ኦሬዲ ስልካችን ላይ ያለ ሙዚቃን በማስገባት እንደዚህ መስራት እንችላለን። በጣም ጠቃሚ አፕ ነው። ብዙ ጊዜ በተለይ ቪዲዮ ለምትሰሩ ሰዎች በጣም የሚጠቅማችሁ አፕ ነው። ተጠቀሙበት። ሴቭ ለማድረግ ስንፈልግ ምንም እናደርገው ይሄንን ፋይል ወይንም ደግሞ የሰራነውን ፕሮጀክት ሴቭ ማድረግ ከፈለገን እቺን በመንካት ሴቭ ማድረግ እንችላለን። ነገር ግን MP4 ወይንም ደግሞ ቪዲዮውን ሴቭ ማድረግ ስንፈልግ እዚህ ጋር ሼር ምልክቷን ነካለን። እሱን ከነካን በኋላ ሴቭ ለምናደርግበትን የፋይል ኔም እንመርጥለታለን ማለት ነው። እዚህ ጋር የተመቸንን የፋይል ኔም ከመረጥን በኋላ ሙቪ የሚለውን አንዴ ነካ እናደርገዋለን ማለት ነው። በዚህ ሰዓት ሬንደር ያደርገውና እኛ የሰራነውን ፋይል ወደ ቪዲዮ ፋይል ይቀይርልናል ማለት ነው። ከዛም በኋላ ቪዲዮ ፋይሉን ወደ ፈለግነው ቦታ አፕሎድ ማድረግ እንችላለን። ወደ ቲክቶክ ሊሆን ይችላል፣ ወደ ዩቲዩብ፣ ወደ ተመቸን ቦታ አፕሎድ ማድረግ እንችላለን። አሁን ፕሌይ ቪዲዮ ስለው ቪዲዮ ነው የሚያጫውትልኝ ማለት ነው። እዚህ ጋር ቪዲዮ አድርጎታል ማለት ነው የኛን ፋይል። በኋላም ፋይላችን ላይ ማግኘት እንችላለን ማለት ነው። የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ። ቪዲዮ ከተመቻችሁ ላይክ አድርጉ፣ እንዲሁም ለጓደኞቻችሁ ሼር አድርጉ። በሌላ ጊዜ እንዲህ አይነት የቴክኖሎጂ ቪዲዮዎች እንዲደርሳችሁ ደግሞ ቻናሌን ሰብስክራይብ አድርጉ። በሌላ ቪዲዮ መልሼ እስካገኛችሁ ድረስ ደህና ሁኑ። ቻው ቻው።